ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ አሲ ይባላለሁ። በዚህ የዩቲዩብ ቻናል የተለያዩ አይነት የሳተላይት ዲሽ አሰራሮችን እንዲሁም የተለያዩ የሳተላይት ሪሲቨር ጥገናዎችንና በሶፍትዌር ምክንያት ቢበላሹ እንዴት በቀላሉ ማስነሳት እንደምንችል በአጠቃላይ ስለ ዲሽ እና ዲሽ ነክ ስለሆኑ ቴክኖሎጂዎች አንድ ላይ የምናወራበት ቻናል ነው። እንዲሁም በቪዲዮ መልክ የምናቀርብበት ቻናል ነው። አዲስ የመጣችሁ ካላችሁ ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ሁሌም የምንለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እሺ አሁን ቀጥታ ወደ ስራው እንገባለን። በመጀመሪያ ሎደራችንን እንከፍታለን። እዚህ የምታያትን ከዛ ወደ ላይ በኩል ጥግ ላይ አለች እቺኛን ወደ ጎን ሶስተኛን እንነካና እታችን እንመጣለን። እዚህ ጋር ሪፍሬሽ ብናረጋት አሪፍ ነው። ኮምፖርቷን እንመርጣለን። ከዛ ዲዲአር2 እናረጋለን ለ4 ሜጋባይት ሶፍትዌር ስለሚጠቀም ማለት ነው። ከዛ ሶፍትዌራችንን እንመርጥና ከጥግ እንደምታዩት ስታርት ምትላለች እሷን እንነካታለን። ከዛ ፕሮሰሱን ይጀምራል ማለት ነው። ዲኮደራችንን አጥፍተን እንከፍታለን። እሺ ዲኮደሩን እስቲ ሪስታርት አደርጋለሁ። ኦኬ ይቅርታ ቪዲዮ ተገልብጦ ነው ያለው። ቆይ እስቲ እሺ አሁን እንደምታዩት እየቆጠረ ነው ጀምሯል። 22% ይላል። እያቆምኩ ጀምራለሁ ረጅም ስለሆነ ጊዜ እንዳይፈጅብን። እሺ በዚህ አጋጣሚ ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ በማድረግ እንደዚህ የምንለቀው ቪዲዮ ሁሉ ጊዜ እንዲደርሳችሁ ማድረግ ትችላላችሁ። የደወል ምልክቷን በመጫን ማለት ነው። እና ደግሞ በቀጣይ እንድንሰራላችሁ የምትፈልጉትን ቪዲዮ ወይም ማየት የምትፈልጉትን ነገር ከስር በኮሜንት ሴክሽኑ ማስቀመጥ ትችላላችሁ። ያው በምንችለው አቅም እኛ የምናውቀውን ለማሳወቅ። እሺ 62 እያለ ነው። እዚህ ጋር አቆሜ እያስጀመርኩ ስለሆነ ነው የሚዘለው። ቪዲዮን ፓውዝ እያረኩ ነው ማስጀምረው። አሁን 96 እሺ እዚህ ጋር ጨርሷል። ኦኬ እንላትና ያው ኮምፕሊትድ ይላል። ዲኮደሩ አሁንም ቀይ እንዳበራ ነው። ሪስታርት ማድረግ አለብን። በራሱ ሰዓትም ይጀምራል፣ ግን ሪስታርት ብናደርገው አሪፍ ነው። አጥፍተን እንከፍታለን። አጥፍተን ስንከፍተው መስራት ይጀምራል ማለት ነው። ያው ሰክተን መጠቀም ነው። ያው ሎድ ብሎ መጥቷል። አመሰግናለሁ።